በሐይቅ ከተማ አስተዳደር ለዓመታት ተቋርጦ የነበረው የነዳጅ ማደያ ስራ በመጀመሩ መደሰታቸውን አሽከርካሪዎች ገለጹ። ከተማ አስተዳደሩ ሌሎች የነዳጅ ማደያ ስራዎችን ለማከናወን ጥረት ላይ መሆኑን ነው የገለጸው። መረጃውን ያደረሰን የሐይቅ ከተማ አስተዳደር መንግስት ኮሚኒኬሽን ጽህፈት ቤት ነው፣ እንደሚከተለው ይቀርባል። በደቡብ ወሎ ዞን በሐይቅ ከተማ አስተዳደር ለዓመታት ተቋርጦ የነበረው የነዳጅ ማደያ እድሳት ተደርጎለት ስራ ጀምሯል። ማደያው ለተከታታይ ዓመታት አገልግሎት ባለመስጠቱ ለበርካታ ወጪና እንግልት ሲጋለጡ እንደነበር የጠቆሙት አሽከርካሪዎች ማደያው አገልግሎት መስጠት በመጀመሩ መደሰታቸውን ይገልጻሉ። ቤንዚን ከግለሰብ ነው የምንሞላው። ያ ማለት በጣም ሰርተን ያው ለቤንዚን ነው ማለት ይቻላል። ሙሉ በሙሉ ወጪያችንን ለቤንዚን ነው እንትን የምንለውና እኔ እንጃ ማለት አዲስ ነው የሆነብኝ። ተሰልፈው ሳይ ማመን ያቃተኝ። ግን እንደውም ስጠይቅ እየሞላ ነው ምናምን ሲሉ ዙሬ ሁሉ ነው ሰልፍ ያዝኩትና ከምንም በላይ በጣም ደስ ብሎኛል። ማደያው ስለጀመረ በጣም ደስ ብሎ ነው። ማደያው ታይጀምር በፊት በጣም እየተሰቃየን ነው። ቤንዚን እንደፈለግን አናገኝም። 110 ብር ገዝተን ነው የምንሰራው። በዛ ላይ ደግሞ የቆሸሸ ቤንዚን ነው እያደባለቁት ያመጡታል። ማደያው ስለጀመረ አሁን ደስ ብሎ ነው። ከዚህ በፊት 16 ዓመት ሆነን ሐይቅ ከተማ ላይ ናፍታ የለም ነበረ። ያው ደሴ እየሄድን እየተቸገርን እየቀዳን ነበረ። አሁን ያው መጥቶልናል። ከዚህ በኋላ ደግሞ ያው እንዳይቋረጥብን ክትትል እንዲደረግ ነው የምንለው። የነዳጅ ማደያው ተወካይ ስራ አስኪያጅ መሐመድ አህመድ የነዳጅ ማደያው እንደተመረቀ ወደ ስራ ለመግባት የተለያዩ ችግሮች የገጠሙት ቢሆንም በአሁኑ ሰዓት አገልግሎት መስጠት መጀመሩን ገልጸዋል። አገልግሎቱም ደህና እየተሰጠ ነው። አሁን ያለው ነገር ጥሩ ነው። እስከዛሬ በጣም ችግር ነበር። ህብረተሰቡ በጣም እየተንገላታ ነበር። እኛም ተጠቅመን እነሱን ለመጥቀም ነው ፍላጎታችን። ህብረተሰቡ በጣም ፍላጎት አለው። ብዙ አይነት ነው የሚጠይቀው። ግማሹ ነጭ ናፍታ ይላል፣ ግማሹ እንትን ይላል። ይሄን ነገር ለማሟላት እኛም ጥረት እያደረግን ነው። ወደፊትም ቀጣይነት እንዲኖረው እኛም ጥረት አድርገናል። አሁን ራሱ ሌላ መኪኖች አዘነ መንገድ ላይ ናቸው፣ ይገባሉ ሰሞኑን። የሐይቅ ከተማ አስተዳደር ንግድና ገበያ ልማት ጽህፈት ቤት ኃላፊ ጌጦ ካሴ ነው ነዳጅ ማደያው ስራ በመጀመሩ ለሐይቅ ከተማና አጎራባች ወረዳዎች እንዲሁም በከተማዋ አልፈው ለሚሄዱ አሽከርካሪዎች የአገልግሎት ተጠቃሚ እንደሚሆኑ ተናግረዋል። የሐይቅ ማደያ ለሐይቅ ብቻ ሳይሆን ለሐይቅና አካባቢዋ አገልግሎት የሚሰጥ ነው። ወረባቦን፣ እንደዚሁም ቶለደሬና ሐይቅን በተጨማሪም አምባሰል የሚገለገሉበት ስለሆነ በአጠቃላይ በዚህ የሰሜኑ ክፍል ያለውን እንቅስቃሴ በአብዛኛው ሊያገለግል የሚችል ማደያ ነው። ስለዚህ በጊዜ ነዳጅ ከማቆም በፊት ቶሎ ወረፋ እየያዘ በአግባቡ እንዲመጣ ከባለ ሀብት ጋር የተነጋገር አስፈላጊውን የድጋፍ ደብዳቤ እየጻፈ አገልግሎት እንዲያደርጉ እናደርጋለን ማለት ነው። አቶ ጌጦ አክለውም በከተማው ተጨማሪ ነዳጅ ማደያዎችን ለማሰራት ከባለ ሀብቶች ጋር የቦታ ርክክብ ማድረጋቸውን ተናግረዋል።